ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ያው እንደሚታወቀው በአብዛኞቻችን ፋይላችን የተደራረቡ ፋይሎች ወይም አንድ ፋይል ከሁለት ጊዜ ከሶስት ጊዜ በላይ ሴቭ ሆኖ ሚሞሪያችንን በጣም ቢዚ የሚያደርግበት ሁኔታ ነው ያለው። ስለዚህ ይሄ ያው ብዙዎቻችን እናውቃለን። ፋይሎችን በተለያየ ጊዜ ወይም ለምሳሌ ፎቶዎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ። በተለያየ ጊዜ ሴቭ ያደረግናቸው ወይም በሚሞሪያችን ወይም በኢንተርናል ሚሞሪ ወይም በኤክስተርናል ሚሞሪ ያስቀመጥናቸው ፋይሎች ዱፕሊኬት የሆኑ ወይም የበዙ ፋይሎች ሊኖሩ ይችላሉ። ስለዚህ እነዚያ የበዙ ፋይሎችን መለየት በጣም አስቸጋሪ ስለሚሆን ይህንን ቪዲዮ በመጠቀም ወይም ይህንን ቪዲዮ እስከ መጨረሻ ድረስ ብትከታተሉ እነዚህን የበዙ ፋይሎች ወይም ዱፕሊኬት የሆኑ ፋይሎችን በመለየት ዲሊት ማድረግ የምንችልበትን ቀላል ዘዴ ትመለከታላችሁ ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ ምንድን ነው የምናደርገው? አፕሊኬሽን ነው የምንጠቀመው ይህንን ነገር እነዚህን ዱፕሊኬት የሆኑ ፋይሎችን ሪሙቭ ለማድረግ የምንጠቀመው አፕሊኬሽን ነው። ይሄ አፕሊኬሽኑን ላሳያችሁ። አፕሊኬሽኑ ይሄ ነው፣ አያችሁት? ይሄኛው ነው አፕሊኬሽኑ። ስለዚህ የአፕሊኬሽኑ ስም ዱፕሊኬት ሪሙቨር ነው የሚለው። ዱፕሊኬት ሪሙቨር አፕሊኬሽንን እንዴት መጠቀም እንችላለን፣ በዋናነት እንዴት መጠቀም እንችላለን የሚለው ነው ወሳኙ ነገር እና ይህ ቪዲዮ እስከሚያልቅ ድረስ ከመጨረሻ ድረስ ተከታተሉ። ምክንያቱም አጠቃቀሙን ማወቅ ስላለባችሁ ማለት ነው። እሺ ልክፈተው፣ መጀመሪያ አፕሊኬሽኑን ልክፈተው። ያው አፕሊኬሽኑ ይሄ ነው ብያቸዋለሁኝ። አፕሊኬሽኑ ይሄ ነው። አፕሊኬሽኑን ክሊክ በማድረግ እከፍተዋለሁኝ። እሺ አፕሊኬሽኑን ከፈትኩት። አሁን የዱፕሊኬት ፋይልስ ሪሙቨር ነው የሚለው እንትኑ አፕሊኬሽኑ ሎድ እያደረገ ነው፣ እየጫነ ነው። እሺ ያው አሁን አፕሊኬሽን እንትኑ እዚህ ጋር ሚሞሪው 32 ነጥብ ቶታል 51 ጂቢ ያለው 32.27 ጂቢ አቬሌብል የሆነ ሚሞሪ አለ ማለት ነው። ስለዚህ ዋናው ያ ሳይሆን የኛ ዋናው ትኩረታችን ምንድነው? ዱፕሊኬት የሆኑ ኢሜጆችን፣ ቪዲዮዎችን፣ ኦዲዮዎችን፣ ዶኩመንቶችን፣ ኮንታክቶችን እንዴት መለየት እና ዲሊት ማድረግ እንችላለን። በቀላሉ ዲሊት እና መለየት የምንችልበትን መንገድ ነው እያየን ያለ ነው ማለት ነው። ስለዚህ አሁን የመጀመሪያውን ስትመለከቱ ስካን ዱፕሊኬት ኢሜጅ ይላል። የመጀመሪያው ስካን ዱፕሊኬት ኢሜጅ ይሄ ማለት ነው። ይሄ ስካን ዱፕሊኬት ኢሜጅ የሚላለን፣ ስካን ዱፕሊኬት ቪዲዮስ የሚላለን፣ ስካን ዱፕሊኬት ኦዲዮስ የሚላለን እና ያው እንደምትመለከቱት ስካን ዱፕሊኬት ኮንታክት አለ፣ ስካን ዱፕሊኬት ዶኩመንት አለ። እነዚህ ነገሮች አሉ ማለት ነው። ስለዚህ ይሄንን ስካን ለምሳሌ ስካን ዱፕሊኬት ኢሜጅ የሚለውን ልክፈተው። ክሊክ በማድረግ ይኸው ስከፍተው ስካን ያደርጋቸዋል። ዱፕሊኬት የሆኑ ፋይሎችን ስካን በማድረግ ለይቶ ያስቀምጥልኛል ማለት ነው። ይኸው እንደምትመለከቱት አሁን እዚህ ጋር ከታች ያለውን ተመልከቱ። ዲሊት ኢሜጅ የሚል ይሄ ማለት ነው። አያችሁት? ይሄንን ዲሊት ኢሜጅ የሚል ይመጣልናል። አያችሁት? አሁን ዲሊት ኢሜጅ 71 ዱፕሊኬት ኢሜጅ አሉ ማለት ነው። አሁን እዚህ ጋር 72 ዱፕሊኬት የሆኑ ኢሜጆች አሉ ማለት ነው። እነዚህን ዱፕሊኬት የሆኑ ኢሜጆችን ለየብቻቸው ለይቶ አስቀምጦልን። አሁን ለምሳሌ የመጀመሪያውን እንመልከት። የመጀመሪያ ሁለት ፋይሎች አሉ። በመጀመሪያው ብቻ ምሳሌ ያሳያችኋለሁኝ። የመጀመሪያው ሁለት ፋይሎች የመጀመሪያው ፋይል የትኛው ነው? የመጀመሪያው ፋይል
ኦኬ ይቅርታ፣ ይሄ የመጀመሪያው ፋይል ነው። አያችሁት? የመጀመሪያው ፋይል። ሁለተኛው ፋይል ደግሞ ይኸው እንደምትመለከቱት ይሄኛው ነው። ይሄ ማለት የመጀመሪያው ፋይል 2 ጊዜ ተባዝቷል ወይም ዱፕሊኬት ሆኗል ማለት ነው። ይኸው ቲክ ምልክት እዚህ ጋር በማስቀመጥ ዱፕሊኬት የሆኑትን በመለየት ያስቀምጥልናል ማለት ነው። ዱፕሊኬት የሆኑትን በመለየት ያስቀምጥልናል። ስለዚህ እነዚህን ዱፕሊኬት የሆኑ ፋይሎችን ዲሊት ማድረግ ከፈለግን፣ ነጥለን ዲሊት ለማድረግ ከፈለግን ዲሊት ኢሜጅ ለብቻ አንዳንዱን ብቻ በማስቀረት ዲሊት ያደርግልናል ማለት ነው። ስለዚህ ዲሊት ኢሜጅ ስልበለው እዚህ ጋር ለምሳሌ አሁን ዲሊት 71 ዱፕሊኬት ኢሜጅ ይለኛል። ዲሊት እለዋለሁኝ። ስለዚህ አሁን አፕሊኬሽኖችን ዲሊት አደረጋቸው ማለት ነው። ዱፕሊኬት የሆኑ ኢሜጆችን አጠፋልኝ ማለት ነው። ሌሎችንም በተመሳሳይ ለምሳሌ ስካን ዱፕሊኬት ቪዲዮስ አለ፣ ኮንታክቶች አሉ። ኮንታክት ለምሳሌ ዱፕሊኬት ኮንታክት፣ ይሄ አሁን ብዙ ጊዜ እኔ ሞባይል ላይ ይሄ ነገር ያስቸግረኛል። 623 ፋይሎች አሉ ይላል። ዱፕሊኬት ኮንታክት ነው የምንመለከተው። ዱፕሊኬት ኮንታክት ላይ 623 ፋይሎች አሉ ይላል። ስለዚህ አሁን አንድ ስም ወይም አንድ ኮንታክት 2-3 ጊዜ ሴቭ አድርጌያለሁ ማለት ነው እኔ በስተት። ስለዚህ ይሄንን ክሊክ አድርጌ ከፍተዋለሁኝ። አያችሁት? አሁን ክሊክ አድርጌ በምከፍትበት ጊዜ ዱፕሊኬት የሆኑ ኮንታክቶች፣ እነዚህ አሁን ኮንታክቶች ናቸው። ዱፕሊኬት የሆኑ ኮንታክቶች 26 ናቸው ይለኛል። ያው ቅድም እንዳሳየዋቸው እዚህ ጋር ነው የምታገኙት። ይሄን ዲሊት ኮንታክትስ ይላል። ስለዚህ ዱፕሊኬት የሆኑ 26 ኮንታክቶች አሉኝ። ስለዚህ እነዚህን ኮንታክቶች ዲሊት ማድረግ ነው። በቀጥታ ትመጡና ያው እዚህ ጋር መጣችሁ ዲሊት ታደርጉታላችሁ ማለት ነው። ዲሊት ኮንታክትስ። ይሄ ይሄኛው ማስታወቂያ ሲመጣ ከላይ ያለችውን ክሎዝ የምትለዋል ወይም ይችን ክሊክ በማድረግ ታጠፉታላችሁ ማለት ነው። ግልጽ እንዲሆንላችሁ ነው ያው ቀስ አድርጌ እያስረዳኋችሁ ያለሁት። ስለዚህ ዲሊት ኮንታክት ብያለኝ። የተደጋገሙ ፋይሎችን ዲሊት ማድረግ እችላለሁ ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች እንደምትወዱት ተስፋ አደርጋለሁኝ። አፕሊኬሽኑን እንደምትወዱት ተስፋ አደርጋለሁ። ስለዚህ ዱፕሊኬት የሆኑ ወይም የበዙ ፋይሎችን በቀላሉ በዚህ አይነት መልኩ ዲሊት በማድረግ ፍሪ ማድረግ ስፔሳችሁን፣ የሞባይላችሁን ስፔስ ፍሪ ማድረግ ትችላላችሁ ማለት ነው። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ሰብስክራይብ ማድረግ እና የደወል ምልክቷን መጫን አትርሱ። ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። ባይ ባይ።